የዶክተር ኢትዮጵያ ፕሮግራም ስፖንሰር ያደረገላችሁ ቀስተ ዳመና ስፖንጅ ፋብሪካ። ለሀገር ስቱዲዮ እጅግ በጣም አድርገን ነው እናመሰግነው። በጣም ኮምፎርታብል የሆነ ስቱዲዮ ነው። መተው ሌሎች ሰዎችን መቀረጽ ብትፈልጉ እንዲህ አይነት ቀረጻ ማድረግ ብትፈልጉ በጣም በራቸው ክፍት ነው። በጣም ደስ የሚል የተመቻቸ ቦታ ነው። በአልፎዝ ቢልዲንግ ላይ ይገኛል። እዛ ላይ መታችሁ ልታዩ ትችላላችሁ። በጣም ደስ የሚል ስቱዲዮ ነው። ኢንቫይት እናደርጋችኋለን በዚህ አጋጣሚ። አሁን ያንቺን አይ ቲንክ ጥያቄያችን አንቺ እንድትመልሽላቸው የሚፈልጉት ጥያቄ አለ። ይሄ ጥያቄ ምንድነው? ሰላም ዶክተርስ ኢትዮጵያ፣ የፕሮግራማችሁ ተከታታይ ነኝ። በዩቲዩብ ሁሌ እከታተላችኋለሁ። በአሁኑ ሰዓት ከሀገር ውጭ ነው ያለሁት። እድሜ 40 ዓመት አልፏል ነው የሚለው። እንግዲህ 40ዎች ውስጥ እንዳለ አስባለሁ። እና የወሲብ ፍላጎቴ ከቅርብ ጊዜ ጀምሮ ቀንሷል እና ምን ማድረግ እንዳለብኝ ግራ ገብቶኛል። የሌላ ህመም ምልክት ነው ወይ መንስኤውና መፍትሄውን ብትነግሩኝ ብሏል። ያው ስንፈተ ወሲብ ኢምፖርታንስ ብለን የምንጠራው ኦፍ ኮርስ የሌላ በሽታ ምልክትም ሊሆን ይችላል። በእርግጥ ብዙ ነገር ነው የሚያመላክተን ግን ኳይት አንዲጃራል በአርባዎቹ ላይ ናት ሪሊ እንደውም አንደር ሪፖርትድ ስለሆነ በጣም ሴንሲቲቭ ቶፒክ ስለሆነ ብዙ ስለማይወራ ነው። እኔ በጣም ደስተኛ ነኝ ጥያቄ በመጠየቁ በጣም ደስተኛ ነኝ። ምክንያቱም በእኛ ካልቸር በተለይ እንዲሁም ደግሞ ወንዶች ደግሞ በጣም ከብዙ ነገር ጋር ያገናኙታል ይህንን ነገር እና ይከብዳል አውጥቶ ለመናገር። ቦታው ራሱ አይመችም። አንዳንዴ ሳይሆን አንድ ክፍል ውስጥ ሁለት ሶስት ሆነን ተቀምጠን ነው የምናከመው እና እንዴት እንደሚከብዳቸው ይህንን ነገር ለማንሳት ከአሁን ሰው ሰማኝ አጠገቢ ምናምን እያሉ እንዴት እንደሚከብዳቸው በጣም እረዳለሁኝ። እና እንግዲህ የተቻለንን ያክል እዚህ ዲስከስ እናደርገዋለን። ግን ደግሞ መድፈር መቻል አለባቸው። የብዙ ወንድ ችግር ነው የእነሱ ችግር እንዳይመስላቸው የሚባለው ከእድሜ ከአርባ ዓመት በላይ የሆኑት ሰዎች ላይ 40% ድረስ ሊደርስ ይችላል። ከዚህ ጋር የተገናኘው ችግር ማለት ነው ያለባቸው ወንዶች እንግዲህ የተለያየ አይነት ሊሆን ይችላል። አንደኛው ስሜት አለመኖር፣ ፍላጎት አለመኖር ሊሆን ይችላል። አንደኛው ደግሞ ፍላጎት ኖሯቸው ግን ፐርፎርም ማድረግ አለመቻልም ሊሆን ይችላል። እና ኮመን ነገር ነው። 400 ትልቅ ቁጥር ነው። ስኳር ታካሚዎች ላይ ደግሞ ከ50% በላይ ይሆናል። እና መነሳቱ ዲስከስ መደረጉ ጥሩ ነው። እድሜ ብቻውን እንግዲህ ምንድን ነው ቴስቶስትሮን ሆርሞን እየቀነሰ ይሄዳል። እንግዲህ ከሆርሞኖች ጋር ስናየው ማለት ነው አንድ ሰው በበቂ ሁኔታ ወሲብን መፈጸም ማለት ነው ለወንዶች ብዙ አንድ አራት ነገሮች አትሊስት ኢሴንሻል ያስፈልጋሉ። አንድ የአእምሮ ጤና ያስፈልጋል። ሳይኮሎጂካሊ ጥሩ መሆን አለባቸው። በቃ ይሄ ሜንታል ኢልነስ እንደ ዲፕሬሽን አይነት መኖር የለበትም። በአጠቃላይ ደግሞ ሪሌሽንሽፑ ራሱ ግንኙነታቸው አብሯቸው ካለው ሰው ጋር ያለው ግንኙነት ጥሩ መሆን አለበት። ከፓርትነር ጋር ያላቸው ሪሌሽንሽፕ ጥሩ መሆን አለበት። እሱ በራሱ ሌላው ነገር ሲስተም ራሱ ኮምፕሊትሊ ኖርማሊ ፋንክሽን ቢያደርግ በፐርፎርም ማድረግ ሊከብዳቸው ይችላል። እንደዛ ከሆነ ስሜቱም ላይኖራቸው ይችላል። ስለዚህ ዲፕሬስድ ከሆኑ ድካም ካለባቸው ስራ ስትሬስ የሚያደርጋቸው ከሆነ እንዲሁም ወይ ከባለቤታቸው ወይ ከጓደኛቸው ጋር ጥሩ ግንኙነት ከሌላቸው መጀመሪያ መስራት ያለባቸው እሱ ላይ ነው። እሱ ፊክስድ መሆን አለበት። ከዛ በመቀጠል ደግሞ ሌላው ደም ስር ነው። ደም ስር ሰርኩሌሽን ያስፈልገዋል። መጀመሪያ ትእዛዙ ወይ በእይታ ወይ በንክኪ ብቻ ሊሆን ይችላል። ይሄ መነሳሳቱ የሚኖረው ያን ነገር በነርቭ ነው መልእክቱ የሚደርሰው። ነርቭ ችግር ካለ አሁንም ችግር ይኖራል ማለት ነው ከሳይካትሪው አልፎ። ስለዚህ የነርቭ ችግር ያለባቸው ይሄ የወገባቸው ላይ ጉዳት የደረሰባቸው ሰዎች ለምሳሌ፣ ኦር ሌላ አይነት ነርቭ ኒውሮፓቲ ነገር ካላቸው ሰዎች እሱም ሌላው ነገር ቢሰራም ሊቸገሩ ይችላሉ። ስለዚህ የነርቭ ችግር አንዱ ነው። ከነርቭ ደግሞ ለደም ስር ነው ትእዛዝ የሚሰጠው። ደም ስሮች ላላ እንዲሉ ነው የሚታዘዘው እዛ አካባቢ ያሉት። እና የደም ስር ችግር ካለ ደን ይሄ በራሱ ደግሞ አንድ የኤሬክታይል ዲስፋንክሽን መንስኤ ይሆናል ማለት ነው። ስለዚህ ደም ስር አሁን እዚህ ላይ የሌላ ችግር መንስኤ ሊሆን ይችላል፣ ምልክት ሊሆን ይችላል የተባለው አንድ ጥናቶች ያገኙት ነገር ይሄ ግንኙነት ላይ ያለ ችግርና የልብ ህመም በጣም ትልቅ ግንኙነት አላቸው። ለምን ደም ስር እዛ ጋም ካልሰራ ልባቸውም ውስጥ ያለው ጭንቅላታቸው ውስጥ ያሉት ደም ስሮች ጠበው ሊሆን ይችላል። ሁሌ እሱ አይደለም። ለምሳሌ ሳይኮሎጂክ ችግር ከሆነ ይህን ነገር ያመጣው ደም ስሩ ደህና ነው፣ ሌላም ቦታ ችግር የለም። ግን እነዚህ የደም ስር ችግር ካለ ልባቸውም ላይ ችግር ሊኖር ስለሚችል እንደውም ይሄ ችግር ያለባቸው ሰዎች የልብ ምርመራ ቢያደርጉ ይመከራል ይባላል፣ አብሮ ከጎንዮሽ ነገር ካለው ለማየት ማለት ነው።
ስለዚህ እሱ አንድ ነው ከዛ ይሁሉ ከሆነ ደግሞ ሆርሞን ትክክለኛ የሆርሞን ስቴት ያስፈልጋቸዋል በቅጡ እንዲሰራ ሲስተማቸው ማለት ነው ዋንኛው ሆርሞን ቴስቶስትሮን እንግዲህ ወንድ ነው እንደሚያደርገው ቴስቶስትሮን ነው የሚለው ቴስቶስትሮን ነው ቴስቶስትሮን በእድሜ ይቀንሳል አንድ በራሱ በቃ እድሜ በጨመረ ቁጥር እየቀነሰ የሚሄድ ሆርሞን ነው ይሄ በራሱ አስተዋጽኦ ያደርጋል ለእድሜ እየገፋ ሲመጣ ለሚኖር የግንኙነት ችግር ማለት ነው ሌላ ግን ሌሎች በሽታዎች ራሱ ይሄን ቴስቶስትሮን ሊቀንሱት ይችላሉ ለሴቶች እንደምንለው ይሄ ሴቶች ላይ አሁን ፔሪዮድ መዛባት ብለን ስናወራ ከጭንቅላት ነው ተዛዙ የሚመጣው እንዳለው ለወንዶችም ከፒቱታሪ ከሚባለው ቦታ ነው ተዛዙ የሚመጣው እዛ አካባቢ እጢ ካለ ኢንፌክሽን ካለ ጉዳት ከደረሰበት እዛ ላይ ደንያት የሆርሞኑን ተመረጥ የሚለው ተእዛዝ ስለማይኖር አይመረጥም ቴስቶስትሮን ችግር ይሆናል ለሴቶችም እንዳለው በጣም ኤክሰርሳይስ የሚያደርጉ ከሆነ በጣም ከፍተኛ ክብደት መቀነስ ካለ ይሄም በራሱ አንድ አፌክት ሊያደርግም ይችላል ነገር ነው ስትረስ ካለ ይሄም አለ አንድ ሌላ ፕሮላክቲን ያለው ቀድም ፕሮላክቲን ጥሩ ሆርሞን ነው ባይ ዘ ወይ በችግር ብዙ ጊዜ ስለምናነሳው ነው እንጂ ሴቶች ጡት የሚያጠቡት ፕሮላክቲን ስለሚመረት ነው ሴቶችን የሚያዘጋጅ ሆርሞን ነው ለማጥባት ግን አንዳንዴ ደግሞ ጭንቅላት ውስጥ ይፈጠርና በብዛት ያ ሆርሞን ይመረታል ስለዚህ ኢቭን ወንዶች ላይ ጡታቸው ወተት ሊያመርት ይችላል ከዛ ግን ይሄ ቴስቶስትሮን ማውረድ ያመጣል እነሱም ግንኙነት ላይ ችግር ይኖርባቸዋል የሆርሞን ችግር ማለት ነው ይሄ ሌላ ስኳር ያለባቸው ሰዎች አሉ። እነዚህ ሁሉ ነገሮች ይዛቡባቸዋል። አንድ ስኳር ታካሚ ለምሳሌ ቴስቶስትሮን መጠኑ ከሌላው ሰው ከኖርማሉ ሰው ይበለጠ ሊወርድ ይችላል። አንድ የደም ስር ችግር በጣም የታወቀ ነው። አብዛኛው ስኳር ታካሚ በስትሮክ እና በልብ ህመም ነው የሚሞተው ምክንያቱም ደም ስሩ ጉዳት ስለሚደርስበት ማለት ነው። ልክ ልባቸውና ጭንቅላታቸው ውስጥ ያለው ደም ስር እንደሚጎዳው እዛም ጋር ያለው ደም ስር ስለሚጎዳ ችግር በዚህ ላይ ይኖርባቸዋል። ነርቭ ህመም ስኳር ታካሚዎች ላይ በብዛት ይከሰታል። እሱም ይሄንን ፐርፎርም እንዳያደርጉ ያደርጋቸዋል ነው ስለዚህ ስኳር ታካሚዎች ላይ የጨመረበት ምክንያት ይሄ ነው ግን ገና ዳያግኖስ ያልሆነ አንድ ጠያቂያችን ያላወቀው እንግዲህ ስኳር ግፊት የኮሌስትሮል ችግር ሊኖረው ይችላል ስለዚህ እነሱ ነገሮች አስተዋጽኦ ሊያደርጉ ይችላሉ ኦር እንዲሁ እድሜው እየጨመረ በመጣ ቁጥር ቴስቶስትሮን እየቀነሰ ስለሆነ ልክ እንደ በፊቱ ኖርማሊ ፐርፎርም ማድረግ አይችል ይችላል ሌላ ሱስ አልኮል አንድ ዋንኛ ችግር የሚፈጠር ነገር ነው በእነዚህ ጉዳዮች ላይ ሲጋራ ማጨስ ደም ስር ይጎዳል የትም ቦታ ያለውን ስለዚህ እሱንም አፌክት ያደርጋል ሌሎች ሱሶችም ካሉ ሰብስታንስ አቢዩዝ የትኛውም ይሄንን ኤሬክታይል ዲስፋንክሽን ያመጣል ስለዚህ እሱ አንደኛው ነገር ነው ስለዚህ እነዚህ ሁሉ ነገሮች ሊሆኑ ስለሚችሉ እንግዲህ ተመርምሮ ከሆነ ስኳር ከሌለው ኮሌስትሮል ከሌለው ግፊት ከሌለው ሲጋራ ማጨስ ከሆነ መጠጥ ማይጠጣ ሰው ከሆነ ብዙ ማሳስበንም እንግዲህ ከርሜ ጋር የመጣ ነው መፍትሄም ይኖራል ማለት ነው በራሱ በቀላሉ ማድረግ የሚችላቸው ነገሮች ይኖራሉ ለምሳሌ አንደኛው ውፍረት ካለ ውፍረት መቀነስ ነው እሱ አንድ አስተዋጽኦ ያደርጋል እሱ ጥሩ ነው ጭንቀት መቀነስ እንዳልኩት ከራስ ነው የሚጀምረው ከሊናችን መስራት እሱ ሁለተኛው ነገር ነው ሌላ ሪሌሽንሺፕ መነጋገር ከፓርትነራቸው ጋር ብሌም መደራረግ አያስፈልግም የጥፋተኝነት ስሜት መፍጠር በማንኛቸውም በሌላኛቸው ላይ አይገባቸውም ኦፕን ዲስካሽንን የመሰለ ሶሉሽን የለም ለእንደዚህ አይነት ችግሮችና እንዲነጋገሩ እንፈልጋለን ይሄ አንዱ ነገር ነው ከዛ ያለፈ ነገር ሲሆን ደግሞ እንግዲህ ችግሩ የቱ ጋር የተፈጠረው የሚለውን ምርመራ ማድረግ ይኖርበታል ማለት ነው ቴስቶስትሮኑ ኖርማል ነው ወይ ሆርሞን መጠኑ ቼክ መደረግ ይኖርበታል ሄዶ የቀነሰ ከሆነ ለሱ ህክምና ያገኛል ሌላ መድኃኒት የሚወስድ ከሆነ ባይ ዘ ወይ ለምሳሌ ለግፊት የሚሰጡ መድኃኒቶች አሉ በጣም ወጣትም ሰው ላይ ይሄንን ችግር ያመጣሉ እናኛ ደግሞ ችግራችን መድኃኒቱን ስንሰጥ ይሄንን አንነግራቸው እንደዚህ ነው ብለን አንና ይሄ መድኃኒት እንደዚህ አይነት ችግር ሊያመጣብህ ይችላል አንልም በቃ ግፊት አለ ይሄ ግፊት መድኃኒት ነው ይባላል ያ ታካሚ ያንን ወስዶ ችግሩ ሲፈጠር ሪሌት አያደርገውም የራሱ ነገር ብቻ ይመስለዋልና በጣም የተለያዩ መድኃኒቶች ለአምሮ ህመም የሚሰጡ ለፔን የሚሰጡ ለግፊት ለልብ ህመም የሚሰጡ ከዚህ ጋር የሚገናኙ አሉ እነሱንም ቼክ ማድረግ አለበት ካሉ እነሱ ቼክ መደረግ አለባቸው ሌላ ምናልባት ያላነሳሁት በሽታዎች አሉ ለምሳሌ አባላዘር በሽታ ወንዶች ላይ እንደዚህ አይነት ችግር ሊያመጣ ይችላል ቴስቶስትሮን መቀነስ ሊያመጣ ይችላል ስለዚህ አባላዘር በሽታ ሂስትሪ ካላቸው እሱን ማየት አለባቸው ምት ካለ አንዳንድ ጥናቶች ይሄ
አሁን ሳውና ምናምን ብዙ የተለመደ ነገር ሆናልና ብዙ በብዛት ሙቀት እዛ አካባቢ አላስፈላጊ ሙቀት ካለ ሊጎዳ ይችላል። ህጅም ሰዓት መንገድ ላይ የሚነዱ ሰዎች ምናምንም ይሄ አደጋ ሊኖርባቸው ይችላል። ሙቀትን አይወድም የቴስቶስትሮን ሆርሞን ፕሮዳክሽን እና ሙቀት ሊጎዳ ይችላል። እነዚህንም መጠንቀቅ አለባቸው። ባይስክል ሲያደርጉ ረጅም ሰዓት ባይስክል የሚያደርጉ ሰዎች ከሆኑ እሱም ጉዳት ሊያመጣ ይችላል። ይሄ በቀላሉ መጠንቀቅ የምንችላቸው ነገሮች ማለት ነው ያሉት እና እንዳልኩ መፍትሄ አለው። አንድ በእኛ ሀገር ደረጃ እንግዲህ ኪኒን ነው ያለው። ውጪ ከመርፌ ዳይሬክትሊ የሚወጋ መርፌ አለ፣ ኢምፕላንት አለ፣ በጣም ብዙ ኦፕሽንስ አሉ እና ዲስከስ ከተደረገ there is always a solution ማለት በእኛ ሀገርም ደረጃ በውጭም ሀገር ደረጃ መደረግ የሚችል ነገር አለ። በጣም ብሮድ ቶፒክ ነው፣ በጣም ብዙ ናቸው ኮዞቹ እና ለእያንዳንዱ ሰው ኢንዲቪጁዋላይዝድ የሆነ ከሐኪም ጋር ዲስከሽን የሚያስፈልገው ነገር ነው። እኔ በጣም ወንዶችን ማበረታታው አንድ እንዳልኳችሁ ቁጥሩ ትልቅ ነው። የእናንተ ብቻ ችግር ስላልሆነ ደፍራችሁ መጣችሁ አናግሩ። እኛም ባንጠይቀው መተው ያናግሩን and then እየተመካከር እንላለን። የሚያሳፍር ነገር የለውም። በቃ ልክ ያሁን ስለ menstrual hygiene ማውራት እየተለመደ ያስለመድ እንደሆነ ያለ ነው። ስለዚህ የጤና አንድ አካል ነውና መወራት አለበት። በጣም ሰፊ መረጃ ነው የሰጠሽን ዶክተር ካልኪዳን። በእውነት በጣም ደስ ይላል። ተመልካቾቻችን ብዙ እዚህ በዚህ ውይይት እንዳተረፉ ተስፋ አደርጋለሁ። ግን እንዲሁ እንደ አንድ ተጨማሪ ነገር ምንድነው ትንሽ ይሄ መዳኒት ግን በተለይ ሲልዲናፊን ብለው ይሻላል ቪያግራ ከምሎ ቪያግራ በጣም የተለመደ ነው ኦፍኮርስ አቢዩዝ ግን ይደረጋል which is wrong ይሄ ችግር ላለበት ሰው ነው እንጂ የወሲብ እንትን ለመጨመር በሚል መውሰድ በጣም የጎንየሽ ጉዳቱ ብዙ እንደሆነ ተመልካቾች በጣም ልብ ሊሉት ይገባል። እና ምንም የዚህ አይነት ችግር የለለበት ሰው ይሄን መዳኒት መውሰድ የለበትም። በነገራችን ላይ ወደ አይነ ለመልስሽ ሲልናፊን የሚወስዱ ሰዎች ሮንግሊ ማለት ነው እንግዲህ ተገደው ከወሰዱ እዚህ ስኳር በሽተኞች እና እሺ ይሁን አይናቸው ልክ እንደ ፔቲካል ሄሞሬጅ እንደምንለው ስኪን ላይ እንደሚለው ብሊዲንግ ያመጣል። አዎ እና ደግሞ ኦፕቲክ ኒውሮፓቲ ያመጣል እና ካይንድ ኦፍ ስኬሚያ አታክ ያደርገዋል ብሊዲንግ ያመጣል እና አይን ላይ ኢቭን አይነ ስውርነትን ያመጣ ይችላል እና እንዲደነግጡም ጭምር ነው ደግሞ ስለሚያደርግ ነው። እና ስለዚህ አስገዳጅ ካልሆነ በስተቀር በጣም ሮንግ ነገር ነው እሱ መዳኒት መውሰድ። አንደኛ ያልሆነ አዳፕቴሽን ይፈጥራል። እሱ ነው ትልቁ ጉዳቱ እሱ መሰለኝ። በጣም አሁን የአይን ሳይድ ኢፌክቶቹ ቢኖሩም ኮመን ነገር አይደለም። ግን አንድ ሰው ሳያስፈልገው እንዳለው ጭንቅላት ነው ትልቁን ሮል የሚጫወተው እና አንድ ሰው ሁሌ የሚወስድ ከሆነ ይህን መድኃኒት ያለ መድኃኒት ፐርፎርም ማድረግ አልችልም ብሎ ማሰብ ይጀምራል። በቃ ስለዚህ ዲፔንደንት ሆነ መድኃኒት ላይ ማለት ነው እና ሳያስፈልግ ማለት ነው ሳያስፈልግ ነው እኛ ፊዚዮሎጂያችን በራሱ ተዘጋጅቶ የተፈጠረ ነገር ነው። በአብዛኛው እርግጥ ነው አሁን በጣም ስለ እንደዚህ አይነት ነገር ዲስከስ ማድረግ ስላልተለመደ ብዙ ሼም መደረግ ስላለ እንደዚህ አይነት ነገሮች ስላሉ ሰዎች ይሄ ችግር በብዛት ሊኖር ይችላል። ግን በመላኒት አይደለም ሰው በሚደረግ ኦፕን ሆኖ ዲስከስ አድርጎ ሳይካትሪክ ሄልፕም ካስፈለገ ከሳይካትሪ እርዳታ አግኝቶ ነው መሆን የሚችለውና አቢዩዝ እነተ ነው ጥሩ ነው ያነሳው። እኛ ሀገር ደግሞ ብዙ ቁጥጥር የለም መድኃኒት ላይ እና እንደልብ ማግኘት ይችላል ምንም ችግር የለም ፋርማሲ አንድ ሰው ልጆች ሁሉ ምናምን ይሸጥላቸዋልና ይሄ በጣም ትክክ እኔ እንደውም ፋርማሲስቶችን በዚህ አጋጣሚ እንደው ይሄን ነገር ልብ ማለት አለባቸው። በጣም አንደር ኤጅ የሆኑ ቲኔጀርስ የሆኑ ላይ ይሄንን ዴንጀረስ የሆነ መድኃኒት ለነሱ መሸጥ በጣም አግባብነት የለውም ይሄን ማስበው። በተለይ ደግሞ የህክምና ማዘዣ ከሌላቸው ይሄንን ነገር በጣም በጥንቃቄ ማውሰድ ይገባቸዋል ማለት ነው። የስኳር በሽተኞች ላይ ግን ይሄ በጣም የተለመደ ችግር እንደሆነ ደግሞ ማወቅ ያስፈልጋል። በሆነ ሰው ብቻ የሚከሰታል ስኳር በሽታ ላይ ኢምፖተንስ በጣም ኮመን ነው እና ምንም ያሳፍር ነገር የለም። ለፎሎ አፕ ሲመጡ ለሐኪማቸው ይህንን በግልጽ ማስረዳት ፓርትነራቸውን ባለቤታቸውን ሊሆን ይችላል ያው አብራ እንድትመጣ እና በጉዳዩ ተሳታፊ እንድትሆን አንደርስታንድ ማድረግ ስላለባት ምክንያቱም አንዳንድ ጊዜ ይሄ ችግር ባለቤት አብራ መኖር አለባት ካውንስሊንግ ስለሚፈልግ ይሄ ነገር የመጣው በዚህ በሆርሞን ችግር ነው ስኳሩ እንደዚህ አድርጎታል የሚለውን እሷም አብራ ከሐኪሙ መስማት አለባት ፓርት ኦፍ ዘ ካውንስሊንግ ውስጥ መግባት አለባት መካተት አለባት። ስለዚህ ባልና ሚስቶች አንድ ላይ በመምጣት ፕራይቬሲያቸው ተጠብቆላቸው ከሐኪማቸው ጋር ግልጽ የሆነ ውይይት ማድረግ በጣም ተገቢ ነው ይሄ
በጣም ቀጥታ ይመስለዋል ሰው ስለ እንደዚህ አይነት ነገር ሀኪም ጋር መጥቶ መጠየቅ እንደ ለግዠሪ ነው የሚታሰበው የኖርማል ኳሊቲ ኦፍ ላይፍ ሜንቴን የማድረጊያ አንድ አካል ነውና በደንብ መተው ዲስከስ ማድረግ አለባችሁ ከኳሊቲ ኦፍ ላይፍን በተጨማሪ እንዳለው ለልብ ህመም አመላካች ሊሆን ይችላል ስለዚህ የልብ ህመም ሊኖራችሁ ይችላል የሚለው ልናቀራቱ ስለምንችል እንደ ክሉም ስለሆነ ጥሩ ነው ይንገሩን እና በረታታችሁ ትክክል ነው ተመልካቾቻችን እጅግ በጣም አድርገን እናመሰግናለን ዶክተር ቃልኪዳን ለሰጠሽን ማብራሪያ በጣም ከልብ አመሰግናለሁ የዛሬው ፕሮግራማችንን በዚህ እንጨርሳለን ለሀገር ስቱዲዮ እጅግ በጣም አድርገን እናመሰግናለን ተመልካቾቻችን እንግዲህ ስካሁን ውይይት ያደረግነው ከእናንተ ከተመልካቾቻችን የተነሱልን ጥያቄዎች ለመመለስ ነው በቴሌግራም ቻናሎቻችን በፌስቡክ እንዲሁም በዩቲዩብ ቻናላችን ሰብስክራይብ በማድረግ ላይክ በማድረግ እና ጆይን በማድረግ ቻናሎቻችን ፕሮግራማችንን መከታተል ትችላላችሁ ጥያቄዎቻችሁን ማቅረብ ትችላላችሁ ልክ እንደዚህ ጊዜ ወስደን የእናንተን ጥያቄ እንመልሳለን ማለት ነው ስለምትከታተሉን እጅግ በጣም አድርገን እናመሰግናለን ለሀገራችን እጅግ በጣም አድርገን እናመሰግናለን በጣም ኮምፎርታብል የሆነ ስቱዲዮ ነው መተው ሌሎች ሰዎችን መቀረጽ ብትፈልጉ እንዲህ አይነት ቀረጻ ማድረግ ብትፈልጉ በጣም በራቸው ክፍት ነው በጣም ደስ የሚል የተመቻቸ ቦታ ነው በአልፎዝ ቢልዲንግ ላይ ይገኛል እዛ ላይ መታችሁ ልታዩ ትችላላችሁ በጣም ደስ የሚል ስቱዲዮ ነው ኢንቫይት እናደርጋችኋለን በዚህ አጋጣሚ የጀርባ ህመም አጋጥሞት ይሆን ተኝተው ጧት ሲነቁ ድካምና ከፍተኛ የጀርባ ህመም እየተሰማዎት የሚቸገሩ ከሆነ እንግዲያውስ ለርሱ ጠቃሚ መረጃ እንንገረው የቀስተ ደመና ቦንድድ ፍራሽ በውስጡ ምንም አይነት ባዕድ ንጥረ ነገር የማይጠቀም ሲሆን እርሱም ጀርባችን በቂ ምቾትና ሙሉ ጤንነት እንዲሰማ ያደርጋል ልዩነቱን እርሶ ይመስክሩ የእውነት ንቅት ይበሉ ቀስተ ደመና ለላቀ ጤንነት ይመርጡታል ቀስተ ደመና ስፖንጅ